ሕይወቴ ነው ሰላሜ ነው እረፍቴ ነው አቅሜ ነው የምመካበት ሌላ ምን አለኝ በኔስ ኢየሱሴ አለኝ አሕዛብ አያውቁህም የኔ ነፍስ ግን ታውቅሃለች የፊትህ ፍቅርህ በየዕለቱ ትናፍቃለች ያለ አባትነት መኖር ከቶ አይሆንላትም መሳይ አጭበርባሪ ሁሌ ካንተ አይነጣም አሕዛብ አያውቁህም የኔ ነፍስ ግን ታውቅሃለች የፍቅር ፊትህ በየዕለቱ ትናፍቃለች ያለ አባትነት መኖር ከቶ አይሆንላትም መሳይ አጭበርባሪ ሁሉ ካንተ ላመስግን ዛሬ የኔ ጌታ ስለማይቆጥር ስጦታ ስለማይቆጥር ውለታ በእውነት አንተ ታማኝ ዘላለም ይወደስ ይክበር ታላቅ ስምህ ዘላለም ይወደስ ይክበር ታላቅ ስምህ ዘላለም ይወደስ ይክበር ታላቅ ዘላለም ይወደስ ይክበር ታላቅ ስምህ ዘላለም ይወደስ ይክበር ታላቅ ስምህ ትንፋሼንና መንገዴን ሁሉ በእጅ ይዘህ እንደ ዓይን ብሌን አድርገህ ለኔ ተጠንቅቀህ ከሚጎዳኝ ነገር ስታደርገህ ጠብቀህ ተመስገን ከማለት ሌላ ላንተ ምን ልክፈል ላመስግንህ ዛሬ የኔ ጌታ ስለማይቆጠር ስጦታ ስለማይነገር ውለታ በእውነት አንተ ታማኝ ዘላለም ይወደስ ይክበር ታላቅ ስምህ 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 ዘላለም ይወደስ ይወደስ ይክበር ታላቅ ስምህ ይወደስ ይወደስ ስምህ ይወደስ ኢየሱስ ኢየሱስ ይወደስ መስሎት ነበር ጠላቴ ዳግም እኔን ሊያገኘኝ ስሙን አከብራለሁ ስሙን አከብራለሁ ንገስ እለዋለሁ መስሎት ነበር ዳግም እኔን ሊያገኘኝ እግዚአብሔር ግን አበረታኝ ሆነልኝ ግርማ ሞገስ ዛሬ ይኸው ዘምራለሁ ረስቻለሁ ስሙን አከብራለሁ ንገስ እለዋለሁ ስሙን አከብራለሁ ንገስ እለዋለሁ ኢየሱስ ተባረክ ስምን እንባርካለን አሜን
እንደ ጠላት ሐሳብ ሳይሆን እንዳንተ ምሕረትና ቸርነት በሕይወት አኑረህናል። ስምህ ይባረክ ጌታ ሆይ ሃሌሉያ። ክብር ለእግዚአብሔር ሰጥተን እንቀመጣለን። ኢየሱስ ጌታ ነው። አሜን ሃሌሉያ። ተባረኩ። ለጠላቶቻችን ንክሻ አሳልፎ ያልሰጠ በቤቱ ያረሰረሰን ኢየሱስ ይባረክ። አሜን። ዛሬን የእግዚአብሔርን ቃል ቶሎ ሁለተኛ ቆሮንቶስ 4ን አንብበን ባጭሩ ተከፋፍለን እንለያያለን። ከ2 ሰዓት በላይ አልይዛችሁም። 20 minutes maximum believe me። ሁለተኛ ቆሮንቶስ 4ን ከአንድ ጀምሮ አብረን እናነብና ስለዚህ ምክንያት ሁለተኛ ቆሮንቶስ 4 ከአንድ ጀምሮ ስለዚህ ምክንያት ምሕረት እንደተሰጠን መጠን ይህ አገልግሎት ስላለን አንታክትም። ነገር ግን የማያሳፍረውን ስውር ነገር ጥለናልና በተንኮል አንመላለስም። የእግዚአብሔርን ቃል በውሸት አንቀላቅልም። እውነትን በመግለጥ ግን በእግዚአብሔር ፊት ለሰው ሕሊና ሁሉ ራሳችንን እናመሰግናለንና ወንጌላችን የተከደነ ቢሆን እንኳን የተከደነባቸው ለሚጠፉ ነው። ለእነሱም የእግዚአብሔር ምሳሌ የሆነ ክርስቶስ የክብር ወንጌል ብርሃን እንዲያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሰወረ። ጌታ ሆይ ይህንን ቃል እንድትባረክ በናዝሬቱ በጌታ በኢየሱስ ክርስቶስም በአምልኳችን ውስጥ እንደነበርክ በጉባኤያችን እኔን ሕዝብህን እንድትረዳ በኢየሱስ ስም ጸልያለሁ። ጊዜውን ባርክ በኢየሱስ ስም አሜን። አንድ ርዕስ መርጫለሁኝ። ርዕሱ የእግዚአብሔር እናንተን እንደሚጠቀምባችሁ ራሳችሁን እናንተን እግዚአብሔር እንደው አልማይቲ በሆነ መንገድ እንደሚጠቀምባችሁ ታምናላችሁ ወይ? እናውቃለን። ራሳችን እኔን እንደሚጠቀምብኝ ብዙ ጊዜ ሌላ ሰው መጥቶ ወይም ደግሞ የሆነ ሰው እንዲጠቀም እኛ ዲስኳሊፋይ እንደሆነን ሌላ ኳሊፋይ ያደረገ ሰው ለኛ እንደሚጠቅመን ነው አስበን የተቀመጥነው። ግን በሌላ ጸጋ መገልገል እንዳለ ሆኖ እግዚአብሔር ግን ፐርሰናሊ እኛን እያንዳንዳችንን እንደሚጠቀምብን እናውቃለን ወይ? ይሄንን ማወቅ በህይወታችን ውስጥ ፐርፐሳችንን፣ ሚሽናችንን፣ ኃላፊነትን የስቱዋርድሺፕ አካውንተብል ሆነ እንድንሄድ ያገለግለናል። በውስጣችን የተቀመጠው አንደኛው ዮሐንስ 2:20 ላይ እናንተ ከቅዱስ ቅባቱ ተቀበላችኋል፣ ሁላችሁም እኛ ውስጥ ያለውን ውስጣችሁ የተቀመጠውን አኖይንቲንግን ታምናላችሁ። እርግጠኛ ነን አይደል? በውስጣችን የተቀመጠ መንፈስ ቅዱስ አለ፣ እሱ አለ። አሁን መጀመሪያ ዲፋይን መደረግ አለበት ብዬ ምን አሰብኩኝ? ሚኒስትሪና አገልግሎትን ሚኒስትሪና ሰርቪስ የሚለውን ትንሽ እንደው ዲፋይን እናርገው። አገልጋይ እያል ብዙዎቻችን ራቅ ብለናል። ታውቃላችሁ ስታቲክስ የሚያሳየው ከዳነው 20% ነው ስለ ሳልቬሽን ስለ ደህንነት የሚመሰክረውና ነፍሳት የሚያመጣው። ከዳነው ውስጥ የዳነው ስራው የተሰራለት አይኑ የተከፈተ ቤት ውስጥ የሚጮው የሚዘለው 80% ስለ ነፍሳት ብዙም አይደለም። ራሳችሁን ጠይቁ። which means ያለን ውስጣችን የተቀመጠው ነገር አክብረን የገባንበት ምን ይላሉ አሉ ኤቲስቶች፣ በርግጥ ገሃነም እንዳለ ክርስቲያኖች ቢያውቁ ኖሮ እውነት እሳት ቢሆን ኖሮ እንደዚህ አይነት ምስክርነት አይመሰክሩም፣ እየጮህ ይመሰክሩ ነበር። ራሳቸውን በውስጣቸው በሆነ አቅም እግዚአብሔር ይምራል የሚለውን ፓርቲ ይዘው ነው የሚሄዱት ይላሉ። እንዴት እሳት እንዳለ እያወቁ ዝም ይላሉ ዘመዶቻቸውን ነው። በሌላ ሳይ እኛ ውስጥ የተቀመጠውን ነገር አክብሮ በኔ ውስጥ በኔ ሁኔታ ጌታ ሊገልጥ ይችላል ብለን እግዚአብሔርን ማመን ሌላ መረዳትን ይፈልጋል። ሌላ እውቀትን ብዙ እውቀት ሳይሆን ማመንንም ይፈልጋል። ሚኒስትሪና ሰርቪስ የሚለያይ ነገር አይደለም አይደል? በፈረንጆቹ አገልግሎት ማለት ማገልገል ማለት በኔ ውስጥ የተቀመጠውን ሌላውን ሰው መርዳት ማለት ማገልገል ማለት አይደል? ማቴዎስ 20 ላይ የሰው ልጅ ሊያገለግል እንጂ እንዲያገለግሉት አልመጣም፣ እንደውም ነፍሱን ለብዙዎች ቤዛ ሊሰጥ ነው የመጣው። ሞዴላችን እሱ ነው። ልንሰጥ ነው የተጠራ ነው። በውስጣችን የተቀመጠ የምንሰጠው ነገር አለ። ብዙ ጊዜ አገልግሎትም በራሱ ዲፋይን መደረግ አለበት ብዬ ሳስብ ቸርች ብቻ ነው አገልግሎት የሚመስለን። በውስጤ የተቀመጠው ሮሜ 12 ላይ ያለው ናቹራል ጊፍት ባንተ ውስጥ እግዚአብሔር የሰጠ ማንኛውም ነገር ስትጠቅምበት እያገለገልክ ነው። ያንን አክብረህ ለእግዚአብሔር ክብር አድርጎ መጠቀም የኛ ድርሻ ነው።
የምንሰራው ስራ በሙሉ እና ብዙ ሰው ስራ ቦታ የሚሰራውን ስራውን ራሱ ዴይሊ አክቲቪቲውን እንደ አገልግሎት አድርጎ ያወስደው እና ዋናው አገልግሎት ይሄ መንፈሳዊ አገልግሎትን ብቻ አገልግሎት ብለን ይዘነዋል። ወንድምን መንገድ ላይ ሄደ የምትጠቅመው በማለዳ ተነስተ ማንን ልጥቀም ብለህ የምታገለግለው ከማለዳ በጠዋት ጀምሮ የምታገለግለው አገልግሎት የምትጠቅመው ሰው አለ። አገልግሎት ያ ነው። ከህይወት ገና በማለዳ ስትነሳ እግዚአብሔር ላንተ የሰጠህ ሚሽን አለ። ገና ስትወለድ ፖል ገላትያ 1 ላይ በእናቴ ማዕፀን ገና ሳለው የለየኝ ብሏል ስለ አገልግሎት ሲናገር። በእኛ ውስጥ የተቀመጠውን ነገርን አክብረን ለሌሎች መስጠትና ማገልገል የሚቸው አይኖ እኔ ጋር እንዳለሽ አውቃለሁ። ግን ደግሞ ልጆቹን ያው ወይ ዝጊልኝ በሩን ዝጊልኝና ያ እንደ ግሬስ ሲታሰሩ ወይ ለኔ ሳይሆን የሰዎችን ብዙ ጊዜ ህፃን ስታየው ኤንጅል ትላላችሁ አይደል? ሁሉም ሰው አያዋሉ ተከትሎ ያንን ህፃን የሚያው ከሀሳቡ ወጥቶ ከዛ አንፃር ነው እንጂ ያው ለዛውም የኔ ልጅ ትዝለል እንጂ እግዚአብሔር የተባረከ ጌታ መልካም ነው። የሰጠን አክቲቪቲ አለ እና ብዙ ጊዜ የጨውንና የብርሃንን አንደኛው አገልግሎታችን ጌታ ኢየሱስ ክርስቶስ አገልግሎት ሁሉ ነገር አገልግሎታችን ከሆነ የተሰጠን አገልግሎት ብርሃን ከሆነን ብርሃን ፓርሻሊ የሆነ ሰው እየመረጠ ያበራል። ብርሃን ነው፣ የትም ቦታ ብትገልጡት ይገልጣል። ጨው እኔ ቤትም ገባ ጫላም ቤት ገባ ጨው ነው፣ ይጣፍጣል። የትም ቦታ የምታገለግለው አገልግሎት የሚታይ እዚህ ሳይሆን አንዳንዴ የሆነ ፎልስ ሂዩሚሊቲ ወይም ኤክስፒሪየንስ አድርገናል አይደል? ሁለት አይነት ሰዎች እንሆናለን አይደል? ውጪ አንድ አባክሮ ወተገልባብጠን እዚህ ስንመጣ ሌላ እንሆናለን አይደል? ኢትስ ኦኬ። እግዚአብሔር ወደዛ ነገር እያስገባን ነው። የተለማመድነው ነገር አለን፣ ሪስፔክት አለን። ወደዚህ ስንመጣ ሙሉ ብርሃን የተሰጠህን ያንን ባንተ ውስጥ የተቀመጠውን ብርሃን ከማለዳ ጀምሮ ማንን ልጥቀም፣ ማንን ልርዳ፣ ማንን ላገልግል ምን ይላሉ መሰላችሁ? አንዲት የስነ ልቦና ጸሐፊ የጻፈችው ሁሉም ሰው ደረቱ ላይ አንጠልጥሎት የሚዞረው ነገር አለ። ምን መሰላችሁ? ሁሉም ሰው ማንም ሰው ላይ ስታዩኝ ደህና ነኝ፣ ከትናንትናው የተሻልኩ ሰው ነኝ፣ እኔም ዛሬ እንዲህ ስታዩኝ ማለት ነው። ማንም ሰው ከኛ ሳያወራ የሚጠብቀው ነገር አለ ከዛኛው ሳይድ። የአንድን ሰው ቀን ስሩ፣ እንዴት ታምራለህ፣ እንዴት ተስማምቶሃል። እኛ የምንጀምረው ከኔጌቲቭ ነገር ነው የምንጀምረው፣ ወይም ደግሞ ሊሆን ይችላል። ማንም ሰው ደረቱ ላይ አንጠልጥሎት የሚሄደው አገልግሎት ነው። ትናንትና ከቢ ጋራ በመሐከላችን እዚህ አብሮን ያገለግል የነበረ ለቅሶ ሄደን ነበርና እኔ መስኮት ከፍቼ ልማዴ ነውና መስኮት ከፈትኩ። ሁለት ባልና ሚስቶች ናቸው፣ በእድሜያቸው ጠና ያሉ ሰዎች ናቸው። ሲያልፉ ይሄንን የሁል ጊዜ ነው የማደርገው፣ ብዙ ጊዜ ያየኛልና ከፈትኩና በጣም ነው የምታምሩት፣ አበሾች ናቸው 60 አካባቢ ይሆናሉ፣ እጅ ለእጅ ተያይዘው ሲሄዱ በጣም ነው የምታምሩት፣ ቀጥሉ እንደዚህ ብዬ አለፍኩ። መስኮቴን ዘግቼ ቻው ብያቸዋለሁ። አላቃቸውም እነዚህ ሰዎች። ይሄ ከዚህ በኋላ ሲሄዱ በደንብ ነው እንደውም ተጠባብቀው የሚያዙት፣ በጣም ነው ስለዚህ እያሰቡ ነው የሚሄዱት አለኝ። believe me ማንንም ሰው እናንተ ውስጥ የተቀመጠ የሰውን ቢዩቲ አውጥታችሁ ሰውየውን ኤክሴል ለማድረግ ትችላላችሁ። ካለው ቦታ ያለውን መልካሙን ክሪቲሳይዝ ኔጌቲቭ በዚህ እድሜ አንተ አሁን ወገብ ላይ ወገብ ተያይዘ ስንት ስራ አትሰራም የሚል አለ አይደለ? ግን በውስጡ የተቀመጠውን ቢዩቲ ፕሊዝ የምታዩትን ትንሹን ቢዩቲ ሊፍት አፕ በማድረግ በማለዳ ባርኩ። ሰውን አገልግሎት ነው እመኑኝ። በሰው ውስጥ የተቀመጠውን ጥቂቱን ነገር ትንሹን ቢዩቲ እናንተ እሱ ሞር ሻይን እንዲያደርግ አድርጉት። ያም አገልግሎት ነው። አንዱን እንደው ኤግዞርት ከማድረግ ከምናደርጋቸው አንዱ ውስጥ ድንቄም የሆነ እንትን አይቻለሁ። ኮሜዲ ያበሻ ኮሜዲ ነውና በመንገድ ላይ እየሄዱ ያበሻው ልጅ ወይ ይሄ ልጅሽ ነው ምናምን አለች አይነት አይ ቲንክ ሶ በጣም ያምራል ምናምን ብላ ሄዳ እልፍ ብላ ስልክ ብድግ አርጋ ወይኔ ምን የሚያክል ልጅ ነው የወለደችው ምን ይመስላል መሰለሽ ብላ ተናገረች። ሌላ ጥቁር መጣ። ጥቁር አይቶታል። ኦ ማይ ምንድነው የሚመስለው ይሄ
በማን ወጥቶ ነው? አባቱ ነው ይመስለው አለ። ጥቁር ሞር ትራንስፓረንስ አለው አፍሪካውያኖችን፣ እኛ ግን ሞር ቢሃይንድ ነው የምንናገር የሚለውን እየተናገረ ነው። እኛ ውስጥ ያለውን የሰውን መልካሙን ነገርን በመግለጥ አንድ አገልግሎት ከማለዳ ጀምሮ ያንን ነገር በማድረግ እንባረክ። አሁን አገልግሎታችንን ወደ መንፈሳዊ አገልግሎትንና እኛ እግዚአብሔር እንደማይጠቀምብን እንደሚመስል ለምን ልንገራችሁ። ብዙዎቻችን የማናገለግለው ይሄንን ቃል ሳነብ እንደው በደንብ አንደርስታንድ ያደረኩት ዲፕ ኢንሳይድ እግዚአብሔር አልማይቲ በሆነ መንገድ በኔ አይጠቀምም በሌሎች ሰዎች ይጠቀማል የምትሉት ለምን እንደሆነ ልንገራችሁ። የእግዚአብሔርን የምህረቱን ባለጠግነት ስለማናውቅ ሁል ጊዜ በራሳችን ኳሊፋይ የምናደርግ ስለሚመስለን ነው። ጳውሎስ ሲናገር እንደ ምህረቱ መጠን ነው ሲጀምረው ነው እንደሱ ብሎ ነው የሚጀምረው። ስለዚህ ምክንያት ምህረት እንደተሰጠን መጠን ይህን አገልግሎት ነው የሚለው አንድ ሲጀምር ስላለን አንታክትም ይላል። እንደ ምህረቱ መጠን ስለተሰጠን ነው። እግዚአብሔር ምህረቱን እንዳበዛልን ብዙዎች የማያገለግሉት ያለፈ የፓስት ኤክስፒሪየንሳቸው እና አሁን ያሉበት ነገር ፊት አያረግም ብለው ሌላ ሰው ኳሊፋይ ያረጋል ብለው ሎ የሆነ ላይፍ እየኖሩ ነው የሚሄዱት። የእግዚአብሔር የምህረቱ ባለጠግነትን ጥልቅ እንደሆነ ፖል በደንብ ገብቶታል። ፕሊዝ በአገልግሎት እግዚአብሔር አንድም ጊዜ ፐርፌክት የሆኑ ሰዎችን ወደ አገልግሎቱ ጠርቶ አያውቅም። እንናገረዋለን ግን አናምነው። እመኑኝ ብዙ ሰው እሱ ነው የሚሆነው። ሰውን እንዳንቀበል የምንሆነው እግዚአብሔር አንድም ጊዜ ፐርፌክት ሰውም የለም። የወደቀ ዓለም ላይ ነው የምንሆነው። የወደቀ ሲስተም ነው ያለው። የወደቀ ሰው ነው ያለው እዚህ ምድር ላይ አይደል? የምንኖረው በዚህ ምድር ላይ ነው። ሶ የለም ያንን ግን የወደቀውን ማንነቱን ቀይሮ እግዚአብሔር የመስራት ለውጦ እግዚአብሔር የመጠቀም ብቃት አለው። ንገሩት ለሰይጣን ውሸት ነው። በእናንተ ውስጥ ያለው የተቀመጠ የከበረ የእግዚአብሔርን ምህረት ከአብርሃምን ጀምር ሙሴን ይዩት። አብርሃም በውሸት ይታወቃል። ይስሐቅም ደገመው። ታውቃላችሁ አብርሃምና ይስሐቅ አብርሃም ሚስቴ ነች ብሎ ሲዋሽ ይስሐቅም ደግሞታል። ይስሐቅ አባቱ አብርሃም ሲዋሽ አያውቅም፣ አልተወለደም፣ አልነበረም ይስሐቅ። አብርሃም የዋሸውን ውሸት ይስሐቅ ደገመው። ያዕቆብ ጭራሽ አታላይ ሆኖ ወጣ። ታዩታላችሁ። ሶ ጭራሽ የሷ ማታለል ነው። ግን የመጣ ነገር አለ። ለምን ኦልሬዲ ገና ሪሌሽንሺፑ በላይ ሲለያይ አዳም ሲለያይ ከስር ያለው ነገር ሜስ ሆኗል። ቃየል አቤልን በቃ ወዲያው ነው የተጀመረው። ሶ ነገሮች ሁሉ ሜስ ሆነዋል። አንድ ጊዜ ኦርደሩ ተበላሽቷል። ሶ ከአብርሃም ሙሴን ብትሉ ነው መርደር፣ ዳዊትን ነው ማንንም ፈልጉ ግን አናምነውም። ሁሉ ጊዜ ጠላት መጥቶ እኛ ማይንድ ላይ የሚያጮኸው እንደማን በቃ የሚያጮኸው ነገር አለ። ባንተ ውስጥ ያለው ከዓለም ካለው ይበልጣል። እግዚአብሔር አንተን ታምኖ አልጠራም። የምህረቱን ባለጸግነት አውጁበት ፕሊዝ። አንተ አይደለም ብዙ ጊዜ የሚያዝ ሰው አንዳንዴ እኔ በመካከላችንም በጣም ጸጋቸውን አይና ሰዎቹን እንደዚህ ያዩዋቸው ያላቸው የቃል እውቀት ምሳሌ ኤልሲ ያላቸው የቃል እውቀት የእግዚአብሔር ኢንቨስት ያደረገባቸው የህይወታቸው ፒዩሪቲ ቀጥታ ሄቨን እንደምታገኛቸው የማትጠራጠሯቸው ሰዎች አሉ። አረ ላይታችኋቸው የሚገርም አይነት ምን አይነት ኢኖሰንስ ነው የምትሏቸው ሰዎች ቁጭ ብለው የሆነ ሰው ይጠብቃሉ። በኢየሱስ መነሳት ይሁን አሜን። የእውነቴን ምን ሌላ እግዚአብሔር የሚሰራው እሱን ነው። በጣም የኛ አቅም አይደለም። የተቀመጠ ዳይናሚክ የሆነ ነገር ሁላችሁንም ነው እንደዚህ ስም ስለጠራው እያንዳንዳችሁ ውስጥ የማየው ቢዩቲ አቤት እኔ ውስጥ የሌለ እኔ ቤት የሌለ እናንተ ጋራ የማየው ቢዩቲ በእውቀትና በጥበብ ቢሆን እንደውም ዋነኛ አሳዳጅ ብሎ ራሱን በደንብ አስምሮበት የሚናገረው ፖል ነው። ቤተክርስቲያንን በማሳደድ በኒው ቴስትመንትን ብትመጡ እግዚአብሔር የኛን የምህረቱን ባለጸግነት ሊያሳይ እኛን በደሙ ዋሽቶ ከድቅድቅ ጨለማ ወደሚደነቅ ብርሃን የጠርቶን ካህን እንድንሆን አደረገ እንጂ እኛ ብቃት አይደለም። ሶ ፕሊዝ እግዚአብሔር እንደሚሰራብንና በማለዳ የምትጠቅሙትና የምትሰሩት ትልቅ ስራ እንዳለ አስባችሁ ተንቀሳቀሱ። በዚህ አሁንም እየነገርኳችሁ እንደማታምኑ ስለማቅ እንደዚሁ ያዩዋችሁ ይሄንን ብናገር ሰው አያምነኝም። አሁንም እንደገና እንደዛው ሄዶ እውነት ነው ግን ብቻ እንትን ያገልግሉ ብሎ ነው ሰው የሚቀመጠው። እንደው በኔ ዘመን ላይ አሁን ባለንበት ዘመን
የሚታይ አይነት እግዚአብሔርን የማያከብር መርደረሮች፣ ጋንጊስተር፣ ሴተኛ ዳሪዎች እኛ መጽሐፍ ቅዱስ ላይ መደረር ይችላል ከላይ ጀምሮ እስከታች አይደል ከረአብ ጀምሮ አምስት ባሎች አሉሽ ብዙ መጥራት እንችላለን ለምደነዋል እሱን ግን በዚህም ዘመን እግዚአብሔር ለውጦ ዳይናሚክ ስራ የሚሰራባቸው እግዚአብሔር ሰዎች አሉ እንደው አንድ ሰው ላሳያችሁና አጠገባቸው ያለውን ሰው ምን ይሆን በሉት እስከዛ እኔ ጋር እንትን ምን ሊያሳየን ይሆን በሉት በጣም የተከበረ የሚወደድ ሰው ነው self-destructive pathway nosedive. And I got a call from my natural father, and he came over to the apartment where I lived. He was drunk as he'd been most of my life. And my daddy's a great big Cajun man from Southern Louisiana. And he sat down with bloodshot eyes and looked at me and said, Maury, I want to talk to you about the road that you're on and the life that you're living. And he began to confront me with selling drugs to his truck driver friends and all the stuff I was doing. And I said, but I'm not listening. I hear the volume, but I'm paying no attention. I'm just saying, hey, let's get this over with. Let's just get it over with because I got a life to live and you're in the way. And my dad realized I wasn't getting it. And even though he was not a good father, he was a father. And he did something I didn't know he would do. He said, Maury, I want to talk to you for a moment about God. And I did something I didn't know I would do. I stood up and said, Dad, wait a minute. You don't know me very well and you haven't been around very much in my life. So let me tell you something about your son that you don't know. I don't believe there is a God. I remember thinking if there was a God, he'd have done better than a daddy like you. You've been married 6 times, only to of New Mexico Military Institute in Roswell, New Mexico. Started using drugs in junior high, and by the time I was a sophomore in high school, I was on the verge of failing, and my dad had beat me, spanked me, grounded me. I mean, all the disciplines a parent could do. And I wasn't getting it, and he didn't know what to do. And so I told him, my dad, I need discipline. I think I need to go to a military academy. And a frustrated dad said, just pick one, anywhere in America. I'll send you immediately next year. And so I ended up in Roswell, New Mexico, Area 51 in military academy, my junior and senior of high school. And I discovered that when you don't have any money and you're in the land of aliens, you don't use drugs. You don't mix your drugs and your aliens. That'd be a really bad trip. But I got back to Dallas, and what I discovered was, you just stay with me. You got to keep your brain in gear. You'll miss something. And I discovered that you can control a person through their controlled environment, but until a person has a heart change, nothing changes. Destiny does not change because somebody else is in charge of you. Destiny change when something happens inside of you that creates a lordship inside of your heart. And by the time January of 75 came around, a few months after I graduated from high school, I weighed 133 pounds. I was a speed freak. You'd call him a meth addict today. And I was out of control. My life was in a straight, self-destructive pathway, nosedive. And I got a call from my natural father, and he came over to the apartment where I lived. He was drunk as he'd been most of my life. And my daddy's a great big Cajun man from Southern Louisiana. And he sat down with bloodshot eyes and looked at me and said, Maury, I want to talk to you about the road that you're on and the life that you're living. And he began to confront me with selling drugs to his truck driver friends and all the stuff I was doing. And I sat there like so many people do when they're a corrective figure sitting there. I'm hearing what they're saying, but I'm not listening. I hear the volume, but I'm paying no attention. I'm just saying, hey, let's get this over with. Let's just get it over with because I got a life to live and you're in the way. And my dad realized I wasn't getting it. And even though he was not a good father, he was a father. And he did something I didn't know he would do. He said, Maury, I want to talk to you for a moment about God. And I did something I didn't know I would do. I stood up and said, Dad, wait a minute. You don't know me very well, and you haven't been around very much in my life, so let me tell you something about your son that you don't know. I don't believe there is a God.
I remember thinking, if there was a God, he'd have done better than a daddy like you. You've been married 6 times, only to fail in marriage 6 times. You climbed your way to the top of the business world, only to drink your way to the bottom again and again and again. How many Friday nights did my little brother and I sit on the front porch with our suitcase because daddy was going to come get us this weekend, and you didn't show up, and mom would come out when the sun went down and say, boys, come in, your daddy's not going to make it, because you couldn't get past the local bar to come pick up your own kids. You say, Maury, how can you be raised in the South and not believe in God? Number one, wasn't raised in church. My stepdad had a lake house, and that's where we were every weekend. Our God was sports and recreation. Didn't learn it at home. Didn't learn it in the public school system that was teaching the theory of evolution as if it was a scientific fact, which it's not. And what I didn't learn at school and I didn't learn at home, I didn't learn at church, because nobody invited kids like me to come to their church. I was the eat, drink, and be merry guy. You only have one life to live, do it. What I didn't know at 18 years of age is how quickly life can change. I never dreamed that the next morning in the middle of a crime, I would commit a brutal and horrible, inexcusable murder. And 24 hours after that, after a high-speed chase in a car wreck, I'd be arrested and taken to the Irving City Jail. When they took me out of the car, I was shackled down pretty heavy, and the police officers were around me. And as I was going in, one of the officers had gotten a family photograph out of my apartment the night before. And he's looking at it, and he realized that he knew my stepdad, Bob Davis, who adopted me when I was 6. And he was the dad that really raised me. And he said, are you Bob Davis's son? I said, yes, sir. He said, sit down, pick up the phone. He knew I was going to be on the news in about 10 minutes because all the cameras were out there. And so I called my dad, and it was probably 5:30, 5 o'clock or something in a January morning. And I woke him up, and I said, Dad, this is Maury. And he said, what do you want? And I mean, you knew, it's like, what? I said, Daddy, I'm in jail. And you could just hear the total frustration in his voice. He said, what are you in jail for? And I know he thought it was fighting, brawling, racing, something not as critical as what I'd done. And I said, Daddy, I'm in jail for murder and I'm guilty. I didn't know the heart of a dad at that point. I didn't know what the long silence was about. But what I did know is that long silence on the other line came from the heart of a father that broke. And he said, don't say anything to anybody. We'll be there as quick as you can. Wasn't but just a few hours after that Dallas's #1 attorney, Dennis Brewer, shows up. Dennis is the father of a girl I went to school with my elementary years, Susan. I knew the Brewer family. I knew of Dennis's reputation. He was a womanizer, a drug user, a pillhead, a major drinker, and corrupt. And he was just that guy. But he was the Racehorse Haynes and the Johnny Cochran of Dallas, Texas for criminals. And I looked up, I got so excited, I said, my dad's got Dennis Brewer, I'm going to get out of here. And Dennis talks to me about 5 minutes and does something I never expect Dennis Brewer to do. He pulls a Bible out of his briefcase and begins to talk to me about God and tells me how he had gone home with a pistol drunk and was shooting his gun off in the house, and his wife said, we can't live here anymore, because the kids were upstairs. None of them were hurt, but she left him, and his wife leaving him brought him to a place that he went to, a little Pentecostal Assembly of God church in Irving, Texas, pastored by Don George, that only had 50 to 150 people in it. And on a Sunday night, he made his way to an altar of prayer and had a divine encounter with Jesus Christ, where Christ set him free and delivered him and changed his life. And then God filled him with the Spirit, and then God healed his wife of breast cancer at a full gospel business meeting. So during the charismatic revolution, my attorney got all the way into what God was doing, and he was excited. And he's so excited, he told me all that God did. He said, Maury, I serve a God that can do anything. Are you ready to pray? I said, no. You ready to get me out of jail? He said, no. I said, why not? He said, oh, you're not ready yet. Subsequently, I was transferred to the Dallas County Jail, and it was there in that jail that sobriety set in. And I'm not talking about withdrawals. I'm not talking about detox, those things. I'm talking about sobriety of the soul, something far beyond the physical. Went to wake a young man up one morning, and when he didn't wake up, just as I pulled the blanket off his head, I noticed the blood under his bed. And sometime in the middle of the night, 4 feet away, with 7 other inmates in the cell with him, that young man committed suicide because he couldn't take it anymore. They cut a middle-aged man down at the cell across the day room. It was 5 8-man cells and day room with tables in the middle for lunch, breakfast, supper. And he had a note in his prison pocket. And the guard pulled it out, and I only remember the last paragraph to his wife and his children. Said, I'm sorry for all the pain that I've caused you.
You'll be better off without me. I can't take it anymore. I came to the place I thought, when is that me? When do I write that note? When do I try to escape and get shot? When do I lose a fight? እንትን ላይ አስቀምጠዋለሁ። at the end የላችሁም ገብታችኋል ሁላችሁም እዛ ውስጥ። ጌታ መልካም ነው። አሜን። አትሊስት በመሐከላችን በዚህ ዘመን በዚህ ጊዜ ውስጥ መርደረር ይሄ ሰው እንደውም የተፈረደበትን ፍርድ ሄዳችሁ ታዩታላችሁ። ኤሌክትሪክ ቸር ላይ ይሞከርበት የነበረው እንዲገደል የተወሰነበት ውሳኔ የገደላት ሴት የሰንዴይ ስኩል አስተማሪ ነች። በ18 ዓመቱ ድራግ ውስጥ ነው። ህይወቱ ሚዘረብል ነበር። ከዛ በኋላ ወጥቶ በ20 ዓመት እስራት በኋላ ወጥቶ በዓለም ላይ አሁን አሉ ከሚባሉት የታወቁ ፕሪቸሮች አሁን ቸርቹን በ25 ዓመት ውስጥ 5000 ቸርች ብዙ ሰዎችን ወደ ጌታ ያመጣ እግዚአብሔር የተጠቀመበት ኦል ኦቨር ዘ ወርልድ የሚሰማ አሁን መካሪና ብዙዎች የሚጠቀሙበት አባት ሆኗል። ሶ አትሊስት ይሄንን ወደዚህ ነገር እንድንመጣ የፈለኩት ሁልጊዜ እግዚአብሔር የደከመውን ሰው ይጠቀምበታል ስንል ድሮ ኢየሱስ ያኔ የተጠቀመባቸው አይደለም። አሁንም በዘመናችን መሐከል በእግዚአብሔር ምህረት ተነስተው እናንተማ በጣም እግዚአብሔር የባረካችሁ መልካም እንደው ወደ ህይወታችሁ ሰው መግደል አይደለም ሰው እንደው ገላምጣችሁ የማታውቁ ሰዎች ናችሁ። ሶ እባካችሁን እንደው ትንሽ ቢገፋችሁ ብዬ ነው። በውስጣችሁ የተቀመጠውን ነገር ላነቃቃ ብዬ ነው። አለ በውስጣችን የተቀመጠ ማንም ሰው ብቁ አይደለም። ብዙ ሰው የፓስት ኤክስፒሪየንስ ነው በጣም የያዘው እሱ ነው። እነከሌ የተሻሉ ሆኖ ለምን አስተማሪዎቻችንም ከፊትም ያለን መድረክ ላይ ያለነው እኔ እንደዚህ ነኝ አንተ የለም ነው ጨዋታው። ሶ እኔ እሻላለሁ አንተ አትሻልም እና ናኔና ስማ ነው ናኔን ስማ። this is the way ስናገለግል እንደሱ ነው። እኔ እሻላለሁ ካንተ አይደለም። እንደ ባዲ ኦፍ ክራይስት አካል ሁሉ ፍቅር በሆነ ከክርስቶስ ሐሳብ በብልት እየተገጣጠመ ራስ ወደ መሆን ያድጋል። ሶ ሁላችንም በአካል ውስጥ ደካሞች ነገር ግን እግዚአብሔር የሚጠቀምብን የእግዚአብሔር ሰዎች ነን። ሶ ራሳችሁን እንደው ይሄንን ስለማድረግ ነው። እንደውም ፖል የተጠቀመበትን ነገር ላሳያችሁ። አንደኛ ገላትያን 1:20 ላይ ምን ብሎ ይናገራል? ዊክነሱን እንዴት እንደሚጠቀምበት ላሳያችሁ። ቤተክርስቲያንን በማሳደድ ዋንኛ እንደውም በቃ በደንብ አድርጎ ያሰምርበታል። ይልቅስ የወደቃችሁበትን ውድቀት ሌሎችን ለማንሻ እንዲሆን የተጠራችሁበት። አሜን። ብዙ ጊዜ እሱ ነው እግዚአብሔር በህይወታችን ውስጥ እንዳይሰራ የምናደርገው ከእግዚአብሔርም ተደብቀን። አንዳንድ ሰው ነው አይደለም እግዚአብሔርን ሁሉ ይደበቃል። እኔ ሊትራሊ እንደዛ አይነት ሰዎች ያውቃሉ። ሰው እንዴት ከእግዚአብሔር ምን ሁሉን ነገር እግዚአብሔር ያውቃል። አንተን ታምኖ አይደለም በጣም ውስጣችን ደብቀን ነው ራሳችንን የምንኖረው። ፖል ሲናገር ምን ይላል መሰላችሁ? ያለ ልክ አሳድድ ነበር አይደለም ያለ ልክ አሳድድ ነበር። ያለ ልክ እንደዚህ አይነት ድክመት ነበረብኝ በል። ይሄ ነው የሚያነሳን። እነሱ ሲጠቀሙበት እንዴት እቀናለሁ እኔ ዌስተርኖቹን በዚህ ያከብራለሁ። ከድካማቸው ነው መጽሐፍ የሚጽፉት። ከወደቁበት መንገድ ጽፈው ሰዎችን ያነሳሉ፣ ይጠግናሉ። እኛ ደግሞ የምንጀምረው ከፕራይድ ነው። እኔ ጋር አንተ ናና አይደለም። ህይወት የተሰራ ማንነት ካለ ማንንም ሰው ልታከብር በማንንም ሰው ጸጋ ልትጠቀም ልብን ልታፈስ። በደንብ ስሙኝ። እኔ አርቲኩሌት አድርጌ ከምናገረው ይልቅ ራሴን ሼር ሳረጋችሁ ነው ህይወት የሚሆነው። ራስን ህይወትን ሼር ስታደርግ ነው ጉልበት የሚሆነው። አንድ ጊዜ አንድ አገልጋይ ፓስተር እንድሪያስ የተናገረው ነገር አርሰውም በጣም ብዙ አገለግላለሁ አለ ወጣቶችና እንደዚህ አሰማርቼ በወጣት የተባረከ ቸርች ነው ሚኒሶታ ያለው ፓስተር ነውና አገልግይ አንድ ቀን በህይወታችሁ ላይ እንደው ትልቅ ኢንፍሉዌንስ ያመጣባችሁ ሰውና እንደው ዋናው ያደረገባችሁ እስኪ ንገሩኝ ብዬ ጠየቅኳቸዋለሁ። ያ ሁሉ ወጣት የጻፈው አለ አንድ ቀን ወደዚህ ሀገር ስመጣ ራይድ ሰጠኝ አረሱ እሱ በህይወቴ ላይ አንድ ቀን መጥቶ እመነኝ በህይወቴ ላይ እንዲህ ያደረገችው እናቴ ይላል። አንድም ሰው እኔን አልጠራኝም ማለት
ያንን ሁሉ አስተምሮ ያ አይደለም በህይወት ላይ እሱም ይሄንን ሲያስተምር ነው በህይወት ላይ አፕላይ አድርገ የምትሰጠው የምታሳየው ነገር ነው ሚኒስትሪ ጌታ ኢየሱስ ክርስቶስ እሱ ነው የሆነው ኖርማል ላይፍ ነው ሲምፕል ላይፍ ነው የሚኖረው ህይወቱ እየሄደ ሰውን ሲረዳ ሲያግዝ ለሰው ሲጨነቅ ሲራራ እያሳደዱት እረኛ እንደሌላቸው እንደሚሄዱ በጎች አይቶ አዘነላቸው የሚል ሰው የሚል የሚያግድ የሚራራ የሚሸከም የሚጠነቀቅ ነው ሶ ክርስትናን አገልግሎት ኦልሬዲ ተሰጥቶናል ያንን እንደ ፖል አውተንቲክ እንሆን ያለንን ነገር ያለ ልክ አሳድድ ነበር ውድቀታችንን ዝቅ ማለታችንን እግዚአብሔር በእኛ ውስጥ እንደሚጠቀምበት እስኪ አስቡት አንድ አገልጋይ ወይም አንድ ሰው መጥቶ እኔ እንደዚህ ሆኛለሁ እና መጥቶ ህይወቱን ሼር ሊያረጋችሁ ሲል በጣም የምትገርም ሰው ነህ ይሄን አደረግ እኔ የሆኑ ሰዎች ሜንቶር አደረግ ነበር ፋሚሊ እና ሜንቶር እያደረኩኝ ሁለቱ እንትን አሉ እና እሷ በደንብ እኔን ያለውን ነገር ትነግረኛለች በተሻለ መጠን ባላንስ እያደረኩ እሱ እንዳይሰማ ይፈልጋል ሰው ለኔ እሱን እያደረኩ መጣውና መጨረሻ ላይ ወደኔ ፕሮፌሰር ላኳቸው ምንድነው ቆንጆ ካውንስለር ነው በጣም ማምኖ ነው ሜንቶሬ ነው ወደሱ ጋር እሷን ላኳት ስልካት እኔ በቃኝ ለኔ የምትለኝ ማለት ነው ለኔ የምትለኝ ከሱ ጋር በቃኝ ከዛሬ ጀምሮ ጨርሻለሁ የምትነግረኝ እሱ ነው በቃኝ ነው የምትለው ከዛ ፕሮፌሰሬ አልቻለምና ሌላ አንድ ፋሚሊ ካውንስለር ነው እሱ ጋር ልኳታል የዛን ቀን እሱ ሲያገኛት እኔ እሱን በደንብ ስለማምነው ነው ያለውን አቲቲዩድ እሱ ሲያገኛት ምን ይላታል መሰላችሁ በጣም የሚገርም ነው አላት እንደዚህ አይነት ቤት ነጭ ነው ማወራችሁ እንደዚህ አይነት ቤት ነው የተቀመጥሽው አላት ምን ትሰሪያለሽ ይሄማ ለዘርሽ ሁሉ ይሄን ያደርጋል እያለቀሰች መጣች እኔ ጋር ምን አይነት ሰው ጋር ነው የላከኝ እኔ ጋር መጣች ሲሪየስ ምን ነው እስቲ ቤቴን ሊያፈርስ ነው እኔ እኮ ሊያያለው ነው እኔ የምትለኝ እሺ ቤቴን እኔ እንደዚህ ያለኝ አለች the way ሰውየው ከራሱ እኔም እኔ እንደዚሁ ሳስበው አቅም ያለው ሰውየው እንዲሁ ሳይው እኔ ብዙ የማልቀበለው ሰውየው ቢዚ ሆኖ ወደዛ ሳልፎ ሰጥቶብኝ እንጂ አልካትም ሆነስቲ you see ከራስ ነገር ጀምር ሰውየውን አውቀዋለሁ እንዴት አልቅሶ ከስር ይዞ እንደሚነሳ የኔን ፕሮፌሰር ያልኳችሁ ማለት ብራያን ጆንሰን ይባላል በጣም የተሰጠ ሰው ነው አንድ ነገር ልንገራችሁ ስትገናኙ ከሰው ከድካማችሁ ጀምሩና መከሩና አንሱት ያላችሁን ብርታት እኔም እንደ ኦልሞስት እኔም እኮ ያለፍኩበት የህይወቴ መንገድ ይሄ ነው ኢትስ ኦኬ ና ተነሳ እዚህ ጋር ቦታ አለ ይሄንን የሚችል አቅም አለ ኢየሱስ የሚባል አለ ብላችሁ ይዛችሁ አስነሱት እናንተም አትቀመጡ እግዚአብሔር መሐሪ ነው አንተም ስታነሳ ኮች ስታነሳው ይዛው ተነሳ ማንም ብርቱ የለም ሁላችንም ደካሞች ነን እነግራለሁ ብዙዎቻችሁ እኔ አውቃለሁ እኔ ማን ጋዝ ጋር ነው እኮ አሁን እግዚአብሔር ትላላችሁ አሁን እንኳን እኔን እያልኩኝ እኔ የምትሉ ሰዎች አሉ እንደዛ ነው የምትሉት ኖ እግዚአብሔር ራሱን ታምኖ ነው የጠራ ያንተን ስብራት ያውቃል ባንተ ነገር ላይ ያንተን ቢዩቲ አውጥቶ ለዓለም እኔ በጣም ደስ የሚለኝ አንድ ሰው እኔን የሚመስል ሰው የለም እኔ በምንም ተአምር ሰው አውተንቲክ ስል ራሳችሁን ሆናችሁ ኑሩ አገልግሉ ሂዱ በኢየሱስ ስም አሜን እኔ እርዘም ጠር ብትሉኝ አልችልም እንደ ፓስተር አክት አድርግ ብትሉኝም አልችልም በቃ እኔ እንደዚህ ነው አልችልም እኔ እንደዚሁ ነኝ ራሴን ሆኜንም ነው ለምን ፖል በኔ ሁኔታ ልጁን ሊገልጥ በወደደ ጊዜ ከስጋና ከደም ጋር አልተማከርኩም እንዴት ሆናለሁ እንደ ፓትሪክ ዋትስአፕ ምናምን ብዬ እንደዚህ በሄድ አረፍ ነው የምትሉኝ አልሄድም እኔ ባካሄዴ እንደዚሁ ነው ደሞ እንደዚህ ምናምን ብዬ በእውነቱ ብል አልችልም እኔው ራሴ ነው እኔ ነው ሆኜ ነው የምሄደው በቃ ሲምፕል ራሴ እኔ ኢንጆይ አድርጌው ላይፌን ማለት ነው እቺኑ በጣም ይኸው ትናንትና ሰው ላይ ከትናንት ወዲያ ነው ያረፈው አብሮን ሲያመልክ የነበረው ወንድም አረፈ ነገ ያንተ አይደለም ዛሬን ሴሌብሬት አድርግ ዛሬን ራስን ሆነ ቅልል ይበል በኔ ሁኔታ ነው ምንም አያገባኝም በእውነት ነው የምነግራችሁ ራሴን ሆኜ ነው የምኖረው አይ ዶንት ኬር ራሴን ሆኜ በቀንነት ነው የምኖረው ራሴን ሆኜ ነው የምሄደው ሌላ ሰው ልሁን ብልም አልችልም በእናንተ ውስጥ የተቀመጠው ነገር ራሳችሁን ሆናችሁ እንደው ተንጎዳድዱ በእግዚአብሔር ቤት በቤታችሁ ያለ ነገር ሊኖር ግድ ነው ቻሌንጅ አንተን ወደ ላይ ይዞ ይወጣል ምንም ነገር ፐርፌክት የሆነ ነገር የለም የወደቀ ዓለም ላይ ነው ያለው የወደቀ ነገር ያጋጥማል የወደቀ ሰው ጋር ነው የምትኖረው
ስትገባ ይሆናል የሆነ ነው የትም ሄድ ግባ እና አንዳንዱ ሰው ገና አልጋ እንትን እንዲነጠፍለት ይፈልጋል አይደል እንደገባ ምንጣፍ ተነጥፎለት አንተን የመሰለ ምናምን ቢባል እና አንተን የመሰለ ቢሆን ደስ ይለዋል ግን ሁሉ ጊዜ የምንዘራው ነገር ይቀበለናል አሜን ዝሩ በማለዳ ዝሩ በማለዳ በጎ ነገር ስጡ በማለዳ መልካም ነገር በማድረግ እግዚአብሔርን ባርኩ ሮሜ 8:1 ላይ እንደው እንዳትከሰሱ እንደው በክርስቶስ ያሉ ኩነኔ የለባቸውም አሜን የሚያስብለው ይሄ ነው አይደለ ማንም ምንም የለብህም በክርስቶስ እንደውም የክርስቶስ መንፈስ ባንተ ውስጥ ያለው የክርስቶስ መንፈስ ከኃጢአትና ከሞት ሕግ አርነት ነፃነት አውጥቶኛል ተመልከት ሊልመጣ ስላለው ነገር ነፃነት ወጣል ከሞትም ከኃጢአትም ሕግ አርነት ወጣል ሮሜ 8:1 እሱ ነው ምንም አትኮነኑ በጌታ እንግዲህ በአባታችሁ ልበል ፕሊዝ እግዚአብሔር ማትኮነን አልፏል ፓስት ዛሬ ነው የተሰጠቀን ዛሬ ሌላ ሰው ሆነ ራስን ሆነ ሂድ ከዛሬ ጀምሮ በእውነት ሜላቴ ባንቺ ውስጥ የተቀመጠው ሁልጊዜ ነው የምለው አሜን ይገለጥ አብረሽ ራቸ ተነሱ ደቤ ሁሌ የምለዋለኝ እግዚአብሔር ቢረዳ በእናንተ ውስጥ የተቀመጠውን ቢዩቲ ግለጡት እኔ በእውነት እያየው የምቀናባችሁ ሰዎች አላችሁ በእናንተ ህይወት ኳሊቲ ህይወት እና እናንተ ውጡና ተገለጡና የእግዚአብሔርን ሐሳብ አገልግሉ አትከሰሱ ራሳችሁን እንደው ያለቅጥ ብዙ አገልጋዮች በባርነት ይጀምራሉ ያው ሴሌብሬት ሊደረጉ ይፈልጋሉ አይደል ሳያውቁት በወንድም በልጅነት መልክ ይጀምራሉ በኋላ ላይ ወደ መመለክ ራሳቸውን ወደ ማሳየት ሄደ የፖል ማንነቱን ሄዳችሁ 4 እና 5 አንብቡት ፈጽሞ ሴንተር የሚያደርገው ክርስቶስን ነው ካያችሁት ማከል የሚያደርገው ለኛ ምንናገረው እርሱን ነው ይላል የምንሰብከው እሱን ነው ይላል ሳናውቀው ወደ ራሳችን ድሮውንድን ህይወታችንን በእኛ እንዳይጠቀም ራስን ስትመለከት ራስን ለማሳየት ትሞክራለህ እንደገና ደግሞ በሰው ዘንድ አፕሩቫል ለማግኘት ትሄዳለህ አፕሩቫል ለማግኘት ስትሄድ ምን እንደምትሆን ልንገርህ አፕሩቫል በሰዎች ዘንድ አፕሩቫል ለመሄድ ስትደረግ ሰውየው አፕሩቭ አያደርግም አፕሩቭ ሳያደርግ የምትደረግበትን ሌላ ኳሊፊ የራስን ነገር እንደገና አክሮባት ትሰራለህ ራስን ሆነ ተገለጥ ምንም ነገር ራስን ሆነ ያለባችሁን ዊክነስ አይደል በእግዚአብሔር ካወቀው አንተ ነፃ ነህ በቃ በእግዚአብሔር ፊት አስተካክል ነፃ ነህ ከፍ ብለህ ሂድ ዋይ በቃ በእግዚአብሔር ፊት ይሄን በድያለሁ አሁን አዲስ ህይወት አለ አዲስ ስራ ልሰራ ለዛ ተጠርቻለሁ ደረጃ እንዳላ አትፈልጉኝ ለሹመት ሌላ ክብር አለ ብለህ ተነሳ ያለበትን ቦታ አስቀምጥ ሌላ እኔ ይሄንን በጣም ላነቃቃ ፈልጋለሁ አንድ ፓስተር ካውንስል እያደረገ አገልግሎ እንደወጣ ልጁን አውቀዋለሁ እና ምን እንደሆነ አልነግራችሁም እና ደወለልኝ ይገርምሃል አለኝ እከሌ እኮ ታውቀው አስታወስከው አይደል አዎ እንደዚህ አወቅከው አይደል አለኝ አዎ እንደዚህ አድርጓል ብሎ የነገረውን በጣም ምስኪን ልጅ ነው እና ይሄን አድርጓል እኔ ሲነግረኝ እኔ ራሴ ደነገጥኩኝ ሰው ስል ነው በልና አላለኝም ሰውየው ከዚህ በፊት አገልጋይ ሆኗል በህይወቴ በእጄ ላይ ህይወት ጠፍቷል ብሎ ነግሮት ቢሆን ምሳሌ ነው የምነግራችሁ እና ለሱ ሲነግረው አገልጋይ ሆኗል ድሮ ከጌታ ከመምጣቱ በፊት ታሪኩ ሌላ ቢሆን ሲነግረው በጣም ተገርሞ የኔ ታላቅ አገልጋይ ነው ማከብረው አገልጋይ ነው በእድሜም በአገልግሎት ዘመንም ተገርሞ ነው አይገርምም የኛ ስራ እኮ ብሎ ደወለልኝ እሱም ተገረመ እኔም ራሴ አይገርምም ብዬ ከሱ ጋር መተከስ ጀመርኩኝ ዩሲ ምን ያህል ውስኖች እንደሆነን ላሳያችሁ የሰውን ከሰው አፕሩቫል አጠብቁ ተነግሮ ሰውየውን ሊፍት አፕ ታደርገዋለህ ታወጣዋለህ ግን ሰው ብትነግረው ያንተን አቅም ያንተን ሊሚት በእኔ አቅም ልክ ነው እንዴት አደረገው ብዬ እንዴት ሆነ ነው የምንለው ሰዎች አገልጋይም ብንሆን ሰው ከአምላክ ጋር ካስተካከልክ ዳን በቃ ከጨረስክ በአምላክ ፊት ከጨረስክ ሰው አንደርስታንድ ባያደርግ አፕሩቭ ባያደርግ በዛ ደስ ይበለ ሶ በእግዚአብሔር ፊት ከጨረስክ ሁሉ ነገር ደና ነው ፖል ራሱን በመሆን የታወቀ ነው ራሳችንን እንሆን ተናግሬው ያለው ፖል ድካሙን ይሰብክበታል ያጽናናበታል
ከድካማችን ነገሮቻችንን ሁሉ እንጀምር። ተናግሬው ያለው እሱንም አንድ ጊዜ አንድ የእግዚአብሔር ሰው ቸርች ውስጥ ያው አገልግሎት ላይ ነው እና ትንሽ ደከማ አደረገው። አቤት በህይወት ያንገላታው ሰው ነበር መሰለኝ እና መጥቶ ነገረው። ምን ብሎ ነው የሚነግረው? ይገርማል ከሌኮ ሲጋራ ያጨሳል ይጠጣል ምናምን ብሎ ነገረው። እና ሲነግረው ምን እንዳለ ልንገራችሁ። ቤቱ በጣም ሞቋል። አይኪንቲያል ማይኬ በጣም ሞቋል። ጨርሰናል ግን በጣም ሞቋል። ሶ ማውለቅ እችላለሁ። እግዚአብሔር ተባረክ ፓስተር። ሶ የእግዚአብሔር ሐሳብ ይነግሯል። ምን እንደመለሰለት ታውቃለህ? ስንት የሰው ወገብ ይዞ የሚያጨስ አለ። ዝም በል አይታችኋል? አይ ዶንት ኬር ይሄ ውጫ ስንት የሰው ወገብ ይዞ የሚለማመድ አለ። የሰው ወገብ ይዞ የሚያጨስ አለ አሉና ሞደው አገልጋይ ስለሆነ የተናገረው አይደለ? ስንት ሰውን በነገር የሚበላ የሰው ወገብ ይዞ ስለ ራስ ሰውየውን ይዞ በነገር ሰው የሚያቃጥል ሰው የሚጎዳ የክርስቲያናዊ ህይወት ያለን እና ስለ ሲጋራ ማውራት አታወራኛለህ። እኔ በጣም የማምንበት ፕሪንሲፕል ነው። ሰው የውስጡን ለውጥ ነው። forgetting the past experience እመኑኝ ክርስቲያናዊ ህይወትን እየሆነ የሚሄድ ሰው ክርስቶስን እየመሰለ የሚሄድ ሰው እሱም እግዚአብሔርንም የሚያገለግል ሰው እሱም ዘሩም የሚባረክ ነው። ልንገራችሁ ማገልገል ለራስ ነው። የመባረክ ከፈለግን እንስጥ። የትም ቦታ አገልግሉ፣ ጥቀሙ። ሰው በእውነት በመጠኗ ተለማምጃታለሁ። የምጨምረው ነገር ነው። በጣም ጥቀሙ። ኤድዋርድ ጆንሰን የሚያቅማን ነው። ስለ ኤድዋርድ ታሪክ አስታውሳለሁ። አንድ ሰው አንብቦ ነግሮኛል። እኛ መካከል ጆናታን ኤድዋርድ የሱንና በሁለት ሰዎች ላይ የተሰራውን ጥናት ላክ ጆናታን ኤድዋርድን በ18ኛው ክፍለ ዘመን ላይ የነበረ የወንጌል አገልጋይ ነው። እንዴት ታሪክ ሁለት ሰዎች ጥናት ተሰርቶ በህይወት አገልግሎታቸው ውስጥ ተወዳድረው የተሰሩ በእነሱ የተሞከረባቸው ነው። የሆነ ክርስቲያን ሚሽነሪ ላይ ተለጥፎ ታገኙታላችሁና ማክስ ጁንክስ በ18ኛው ክፍለ ዘመን የህይወት ታሪኩንና እንዴት ዘርህ እንደሚባረክ በማገልገል ውስጥ ዘር የሱን የህይወት ታሪክ ልንገራችሁና ቢሬዲ አንተ ብቻ ተባርከ አገልግሎት አንተ ብቻ ተጠቅመህ የምትኖረው አይደለም። ዘርህ ካንተ በኋላ ያለው ነገር ህይወት የሚመጣውን ነገር ሁሉ እግዚአብሔር ይባርካል። የተባረኩ ሰዎች ናቸው። ስጡ በመስጠት ውስጥ ስላለው በረከት። ስለ ኤድዋርድ ዋናውን ነገር ልንገራችሁ ጽፌዋለሁ። በሱ ውስጥ ወደ 729 ልጆች ፍሬዎች የልጅ ልጅ ሆኖ ወጥተዋል። 729 ከ729 ውስጥ 300 ሰባኪዎችን አፍርቷል። 12 የዩኒቨርሲቲ ፕሬዝዳንቶች አሉት በሱ ዘር ውስጥ 60 በጣም ቆንጆ የታወቁ መጽሐፍቶችን ጽፏል። የጻፉ ዘሮች ውስጥ አሉ። 3 የዩናይትድ ስቴትስ ኮንግረስማኖች አሉት። ሃሌሉያ እንዴት ደስ ይላል። አንድ የቫይስ ፕሬዚዳንት በእንትን ውስጥ በአሜሪካ ውስጥ ቫይስ ፕሬዚዳንት የሱ ዘር አለ። አስቡት ይሄንን በዛን ጊዜ ላይ የነበረ ብዙ ጊዜ የሚያወዳድሩት ይሄንን ነው። ማክስ ጁንክስ የሚባል አለ የክርስቲያንን ኤክስፒሪየንስ ያላደረገ ስንት ከዘሩ 1025 ሰው ወጥቷል። 300 ሞተዋል በልጅነት ጊዜያቸውን የሞቱበት 100 ለ13 ዓመት አቨሬጅ ወደ እስር ቤት ገብተዋል። 119 የሚሆኑ የሴተኛ ዳሪ ከሱ ዘር ነው የወጡት ከተወለዱት ሴተኛ ዳሪዎች ሆነዋል። 100 የታወቀ የለየላቸው ጠጪዎች 100 ፋሚሊ ውስጥ አዲክትድ የሆኑ 100 ልጆች አሉት። አንድ ላይ ይሄ ገቨርንመንትን ያስወጣው ወጪ $1200 በዛ ጊዜ ያስቡት። $1200 ገንዘብ ለነሱ እስር ቤት ለነሱ የሱ ፋሚሊ ያስወጣ እዳ ነው የሆነው። ይሄ ሰውዬ ሲወለድ እንደገና ያለውን ተመልከት። ይሄኛው የዛኛውን ግን ህይወት ስታዩት የዩኒቨርሲቲ ፕሬዝዳንት የምናም ፕሮፌሰሮችን ህይወታችሁ የሚያገለግል
በእግዚአብሔር ነገር ውስጥ የሆነ የእግዚአብሔር ነገር ውስጥ መቀመጥ እግዚአብሔርን ማገልገል አንተን ብቻ አይደለም ዘርህን ይባርካል። ፕሊስ ያንን አስቡት። ያንተን ገና ያልተፈጠረ ቀን አያለው ሲል አንተ እዚህ ጋር የምትጠቅማት believe me የምትዘሩትን እኔ በዛ ሂሳብ ነው የምትዘሯት እያንዳንዷ ነገር በእግዚአብሔር ዘንድ ወደ ልጆች ታልፋለች። ወደ ዘር ያልፋል፣ ወደ ህይወት ያልፋል። የሚዘራ ለጀነሬሽን የሚያልፍ ነው፣ ይከተላል። ሰው መልካም ነገር ማድረግና መጥቀም አገልግሎት ኖት ኦንሊ ቸርች ውስጥ ማገልገል ይሄኛው የከበረ ነው። የዚህ ስፕሪንግ ቦርዳችን ነው ይላል ፓስተር አማን ብዙ ጊዜ ቸርች ከዚህ የምንወጣበት ነው የምንላክበት ነው። እውነት ነው። ስፒሪቹዋሊም ሶሊሽሊም ፊዚካሊም ነርቸር የምንደረግበት ነው። ነገር ግን ሌላ በምንሄድበት በምናገለግልበት በወጣንበት ውጪ ሰዎችን እንጥቀም። ሰዎችን በማለዳ ተነስተን እኔ አሳይመንት የምሰጠው ይሄንን ሰኞ ማታ ደውላለሁ ሁላችሁም ጋራ ሰኞ ጠዋት ማንን ጠቀማችሁ ብዬ ነው። አንድ ቢያንስ አንድ ከቸርች ሰው አንድ ሰው ከውጭ አንድ ሰው እንደው ቢያንስ የቻለ 50 ሰው የምትችሉትን ያህልን አድርጉ። እግዚአብሔር ለመጥቀም ታዩት። ይሄንን ተለማመዱት። ህይወታችሁ ሻይን ሲያረግ ታያታላችሁ። ህይወታችሁ እንዴ ጥቀሙት እስኪ። እንዴ ምን አለበት ቢስ ያምርብ ደረት ተሰፍቷል ብትሉት፣ ምን አለበት ያሬዶ ይሄ ነገር አለ ብትሉት፣ ምን አለበት አንተ ውስጥ ያለው አሜሲው ያለው ነገር ነርቸር በመደራረግ ሰርቪስ ነው ራሱ አገልግሎት። አንድ ወርድ የሰዎችን ዳይሬክሽን የህይወትን አቅጣጫ ይቀይራል። ዋካችሁ በዛ ማንነት አገልግሎትን አክብራችሁ የተሰጣ እግዚአብሔር በአንተ እንደሚጠቀምመን ምሕረቱን ጥግ ተመልከት። አውተንቲኩን በአባት ፊት እውነተኛ ሁን፣ ራስን ሆነ ተገለጥ። ከዛ የቀረው ከዛ ወርዳችሁ ብታነቡት በሸክላ ዕቃ ውስጥ የከበረ መዝገብን ያስቀመጠ ለዛውም ሸክላ የተሰበረ ሸክላ እኛማ የወደቀን ነው ሸክላ የሚለው ይድሮ የሆነ ቦታ ክራክ ያላረገ ቦታ የለም። እሱን ያንን የከበረ ነገር ያስቀመጠ እሱ ታማኝ ሆኖ ባንተ ውስጥ ይሰራል። አሜን። በዛ ማንነት እግዚአብሔርን እንጠብቅ። በዛ ማንነት እግዚአብሔርን ለማገልገል እንነሳ። አሜን። ተነስተን ጌታን እንባርካለን። አሜን። ሃሌሉያ። yes እናስብ በእውነት እግዚአብሔርን we are lucky እግዚአብሔርን እንድናገለግል መጠራታችን በጣም እድለኞች ነን። በእውነት እግዚአብሔር በእኔ እንደሚሰራ አስቤ በእኔ እንደሚጠቀም ሃሌሉያ yes እኔን ላክ እመኑኝ። አስቡት አብርሃም ምንም ነገር አያውቅም እኮ 90 እድሜው ምናምን ላይ ገና እንደ ኔሽን ዘሩን እንደ ምድር አሸዋ እንደ ሰማይ ከዋክብት ሲል የእናንተም እንደዛው ነው። እግዚአብሔር አስቧቸው ከእናንተ አብራክ የሚወጡትን እግዚአብሔር ባርኮ ሲሰጥ በመስጠት ውስጥ ያሉ ሰዎች እመኑኝ ህይወታቸው በበረከት የተሞላ ነው። እየተቀበሉ ራሳቸው የሚሰጥ ከሚቀበል ይልቅ ብፁዕ ነው፣ ደስተኛ ነው፣ የተባረከ ነው። ስጡ ፕሊስ። በማገልገል እንባረክ። ጀማጋዴ ቦላባስ ጥቂት ደቂቃዎች እስኪ በእግዚአብሔር ፊት ያልተሰጠ ነገራችንን እንድንሰጥ። የታደሰ ሰው በመስጠት የታወቀ ነው። ሲታደስ ሰው ይሰጣል። የሚሰጠው ህይወቱን ነው። ሰው ህይወቱን ከሰጠ ምንም ነገር ይሰጣል። ማጋንዴ ቡላ ባጋሽ ማካንቴሪሪሪስ ሃሌሉያ። አስቡ ጌታን በእውነት የተጠራችሁበት ጊዜ ወደ እግዚአብሔር መንግስት ስትጠሩ ያን ያስቡት። ማን እሱ ራሱን ታምኖ ነው የጠራችሁ። በመሃል ፌል አረግን ኢትስ ኦኬ። አባት እሱን ያውቃል። ገና ያንተ ሊመጣ ካሁን በኋላ የምንወድቀው ውድቀት ሁሉ ያውቃል። ተነሳ፣ አንተው ነው ባንተ ሁኔታ ሊገልጽ በወደደ ጊዜ የማይሰራ ስራ አይደለም። ያንን እናውጅራት። የሱ የምሕረቱ ባለጠግነት አውጁ። ካመናችሁት በእናንተ ማጋዴ ቦላ ባጋንዳ ብዙዎች ነፃ ይወጣሉ። ይሄ ሰራዊት በቂ ነው። ማጋንዴ ደቦስ ራሳችሁን አትዩ። ለቤተሰቦቻችሁ ያላችሁት እናንተ ናችሁ። ለከተማው ለምድሪቱ ያላችሁት እናንተ ናችሁ። ያንን እያሰባችሁ ማጋንዴ ደቦስ በውስጣችሁ የታመቀው ጸጋ ይገለጥ። ማጋንዴ ደቦስ ሃሌሉያ። አስቡት የእግዚአብሔርን ክብር በልጅነት ያለማመዳችሁን እጁን ጣቱን አስቡት። እሱ እንደገና ይገለጥ ይነሳ። ማጋንዴ ደቦስ ሸማዱ ደቦስ ሃሌሉያ። ኢየሱስ ተባረክ ጌታ። ማጋንዴ ደቦስ ኢየሱስ እኔ ስምን እባርካለሁ። ሃሌሉያ ተባረክ። እስኪ ጥሩት የእግዚአብሔርን መንፈስ እየጠራችሁ ዛሬ መለየት፣ መውጣት፣ ማገልገል በተሰጠኝ ነገር የእግዚአብሔርን ሐሳብ ማገልገል ለኔም ለቤቴም ለዘሬም እንዲሆን ሃሌሉያ
ስብራት